2012 ዓመተ ምህረት ሄደን እዛ ስልጣናውን የአንጎላላ አርሶ አደሮች የላሞቹን ክሬሽና ገንዳ እንዴት እንደተሰራ 3 4 ቦታ ላይ በመዞር አይተናል አሰራሩ ያንን አይተን በስራችን 13 ሰዎች እኔ 13ኛ ሆኜ ከተሰጠን ማቴሪያል መሰረት ተከፋፍለን ቅድሚያ የኔን ሰርቼ ለ12 ቱን አሰርቻለሁ የግርግሙ ጥቅም በጣም ከፍተኛ ነው ቀደም ሲል ምናበለው በዲዳ ነው እንዱ በውጭ ላይ ነው ጭቃ እየተረጋገጠ ነው ገለባን ብናፈስ ጭድን ብናረግ እየረጋገጡ ነው ግኒህ ገለባም አድርገን ጾም ነስነሰንም ሆነ ፋጉሎም ነስነሰንም ቢሆን አድርገን እዛ ላይ አሽተን ይለቅሙታል ከዛ ደግሞ የተረፈውን ልቅምቅም አድርገን ወደ ሀያ ወደ ፈረስ እናዛውራለን ያ ደግሞ ሽታ እንዳይመጣ እንትን ተበጅቶለታል ውሃ መረጃ እናጥባለን በደንብ ይወለወል ሽታ እንዳይመጣ ማለት ነው በድሮ ጊዜ 100% ብንሰጣቸው ማለት ነው 25ቱ እንደሚባክን ይሄ ግን የዛሬው አንድ ብክነት ይላተም ብዙ ተጠመንበት ተቆጥቦ እየበሉ ያን የተረፈን ወደ ሽያጭ ቦታ ይገባል ሲሳቶቹ እስካሁን ጤናቸውም እየተጠበቀ ነው ጤንነታቸው አሁን ለምሳሌ ያ የሚያድሩበት ቦታ በቀን በቀን ያንን እናጸዳለን በጃንነካም ያው ተብሽታ ለመከላከል ማለት ነው በጃንነካም ባካፋ እንጠርጋለን ባሪላን አርባላን ባሪላ ወስደን ሳንሳይዘን ማጠራቀሚያ ቦታ ጉርጓዳለን የኛው የራሳችን እዛ እንደፋለን ጉርግሙ ኃይለኛ ጥቅም አለ ኃይለኛ ጥቅም ተማሪዎች በስነ ስርዓቱ እንዲማሩ አድርጓል በስነ ስርዓቱ ደግሞ ልጆቹ በሰዓት መኑ እንዲሰጡ አድርጓል ከተማሪዎቹ እንዲማሩ እንዲያጸኑ ማርጓል የግርግም ማለት እንዲያጸኑ ቀደም ሲል ጥናት የላቸው ነበር የቤተሰብ ጫና ተንጀምሮ ልጆች ላይ ጫና እጭን ነበር የጉልበት ስራ ሰጣቸው ነበር ያን ሁሉ አላቋል ይሄ ግርግም ማለት ነው ሁለተኛ ቤተሰቤ በእጃቸው ነበር በታቸው የሚጠርጉት ዛሬ ባካፋ እኔም ሆነ ባለቤቴ የመዛቅና የመግፋት የመጣል ልዩነትም ራሱ አምጥቶልኛል ግርግሙ ከመሰራቱ በፊት ቢያንስ 50% ይበላሽ ነበር ክምርም ራሱ በባህልም ብንሄድ የተዘጋጀው ግማሹ ይበላሻል ማለት ነው ጥቅም ላይ ያለው አሁን ግን ሙሉ በሙሉ ጥቅም ላይ ውሏል ብዬ ነው የምገምተው ቀደም ሲል አጠቃቀማችን ከሚያዚያ እስከ ግንቦት እስከ ሰኔ አያደርሰኝም ነበር መኖ አሁን ግን ሙሉ በሙሉ እንደውም ይከርምና ይበላሽብኛል ብዬ እሰጋለሁ እንጂ ሙሉ በሙሉ ተስፋለኛው ተበፊቱ ያሁኑ አይባክንብንም አንድ ኩንታል ባጣ ያው ግማሹ ተባካይ ነው አሁን ግን ያቸው አንዷን ብንሰጣት አንዷን ያው ዞራት ተበላታለች እና አሁን አይባክንብኝም በጉልበት ቆጣቢነት እኔና ባለቤቴ ስለሆነን ለከብቶቹ አንዴ ሰጥተን የተመፈለግንበት ቦታ ውለን እንገባለን ከብቶቹ እስከዛሬ በወልቅ ነበርና ጮቅ የሚባል እግራቸውን ይቆራረጠው ነበር ጡታቸው ያው ካልታጠበ አንጠቀምም ነበር አሁን ግን እሱ የለም ባካፋ እየጠረግን እሱ አምሳት ነው እኔ እያጸዳው ከብቶቹ ንጽህናቸውና ጤንነታቸው በጣም እየተጠበቀ ነው ያለው ክረምቱ ላይ ዝናቡ እንትን ስለሚላቸው ያው ሳይበሉ ውስጥ ለዝናቡ ብለን እናስገባቸዋለን ሲያባራ ወደ ስራ እንሰማራለን ሳይበሉና ድካም ነበራቸው ከብቶቹ አሁን ግን ድካም የለም ምንም ጣለ ገባው ሰጣው ሲበላ ያረፍዳል ሲያባራ አስወጣዋለሁ እሰራለሁ በተለይ የዘመናዊ ግርግም በስፋት ለመስራት እንደወረዳ ከአጋራ አካላት ጋራ ቴክኖሎጂ እንዴት ሁሉ ወደ ሁሉም ተደራሽ እናድርግ ብለን 31 ቀበሌ ውስጥ ያሉ ሞዴል አርሶ አደሮችን እንደዚሁ አናጺዎችን አምጥተን የመስክ ቀን በማካሄድ ይህን ስራ ልናሰፋ ችለናልና እንግዲህ በአጠቃላይ ይሄ ዘመናዊ ግርግም ጠቀሜታው በጣም ዘርፈ ብዙ ጠቀሜታ ያለው ነው። አንደኛ መኖ በጣም ከ30 እስከ 50% የሚባክንበት ሁኔታዎች ይሄን ለመቀነስ ያስቻለ ቴክኖሎጂ ነው። በሁለተኛ ደረጃ ደግሞ የእንስሳት በሽታንም የቀነሰበት ሁኔታዎች ነው። ምክንያቱም ካሁን በፊት የእንስሳት በሽታ የሚከተል በተለይ የጡት በሽታ ይሄ ደግሞ አፍታግር የሚባለው ኤፍኤምዲ የሚባለው በሽታ የሚመጣው አብዛኛው ከዚህ ከማኔጅመንት ችግር ነው። የጡት በሽታ በታቸው ላይ ይተኙበታል። በዛ በተኙበት ቁጥር ወደ ጡታቸው ባክቴሪያ በመግባት ሊያበላሸው የሚችልበትን ሁኔታ ሁሉ የቀነሰ ነው የዘመናዊ ግርግም
ጠቀሜታው እንግዲህ ይሄ ፕሮጀክት አንዱ ይዞልን ከመጣው ቴክኖሎጂ አንዱ ያው እንሳት መኖ መመገቢያ ትራፍ ነው ያለን በአጠቃላይ እንደዙር 24 ወረዳዎች ላይ ነው 24 ወረዳዎች ውስጥ ይሄንን ቴክኖሎጂ 15 ውስጥ አስገብተናል እኛም አሁን በቀጣይ ወደ ሁሉም 24 ወረዳዎች ላይ ይሄንን ሊሰራ ለማድረግ ነው ጥረት እያደረግን ያለነው የቴክኖሎጂ ዋናው ጠቀሜታ ምንድነው አርሶ አደሩ የዘመናዊ የርባታን መከተል አለበት አንድ እንት ደግሞ ዘመናዊ ሲከተል ደግሞ መጀመሪያ እንሰሳቶቹ በበቂ መመገብ አለባቸው በበቂ ለመመገብ ደግሞ መመገቢያው ራሱ የተሻለ መሆን አለበት ምንድነው አንደኛ መመገቢያ የተሻለ የሚሆነው ለጽዳቱ የተመቸ መሆን አለበት እንደገና ደግሞ መባከን የለበት ለጽዳት የተመቸ ሲያረግ እንዳይበከል ያደርጋል ያ ብከላት ደግሞ ያው ከወተትም ከስጋውም ጋራ ብክልናው ውጤት ስለሚኖረው በመኖ የሚመጡ ብዙ ችግሮች ይፈጠራሉ ማለት ነው እነዚህን ሁሉ ሊከላከልልን የሚችል ቴክኖሎጂ መሆኑን አክሰብት አድርገናል ያው የዴሪ ስራ በጣም ከባድ ስለሆነ ይሸሹ ነበር አሁን ግን እንትኑን ያቀለላቸው መጥቷል ስምንትድ ሆኖላቸዋል ዘመናዊ ትራፍ ተሰርቶላቸዋል ይሄንን ቴክኖሎጂ ለነሱ ማድረጋችን ወጣቶቹንም ወደ ዴሪ ስራ የሚሳቡበትን ሁኔታ አመቻችተናል ማለት ነው በማድለምና በዴሪ ባለፈው አመት ብቻ ከመንግስት በእኛ ዞን ውስጥ ካሰራጨው ብር 86% በእንስሳት ሀብት ልማት አዎ ከሺ በላይ ሆኖ አርሶ አደሮች ቴክኖሎጂውን ወስደው በራሳቸው አሁን በዘንድሮ የተሰራው 100% ከፕሮጀክት ውጪ ነው ምንም በፕሮጀክት የተረዱት ነገር የለም እነዚህ በራሳቸው እንደ ፕሮጀክቱ ያው 100% ፐርፌክት ነው ባይባል በራሳቸው ሰርተውታል አፍሪካን ራይዚንግ አሁንም ሊረዳን የሚችለው ካፓሲቲ ቢልዲንግ ላይ አሁን ካፓሲቲ ቢልዲንግ ላይ ባለሙያዎችን ከማስጎምጀት በተጨማሪ እንዴት እንደሚሰራ ማሳየት ይቀርባል ማለትና ፕራክቲካሊ የሚሰሩበት ሁኔታ ብናመቻች በርግጠኝነት ብዙ ቦታ ላይ ሊሰራ ይችላል የሚል ነገር አለ። አጠቃላይ እንግዲህ አፍሪካ ራይዚንግ እነዚህን ቴክኖሎጂዎች በጣም ጠቃሚ ሆኑ ለአርሶ አደሩ የሚጠቅሙ ምርትና ምርታማነትን ሊያሳድጉ የሚችሉ ቴክኖሎጂዎች በመሆናቸው እንደ ወረዳም በቅድ ይዘን እየሰራንበት ያለበት ሁኔታዎች ናቸው ያሉትና ይሄንንም ደግሞ አጠንክረን ወረዳው በሚችለው አቅም ባለሙያዎችንም የተለያየ ስልጠና እየሰጠን ምናሰለጥንበት ሁኔታዎችም ተፈጥሯል። ስለዚህ ይሄን አፍሪካ ራይዚንግ ኖረም አልኖረም የማስቀጠሉ ስራ የወረዳው ድርሻ ይሆናል ማለት ነው።